قرصون فرفر مساوم باستا بنجرا راتون دمو شرو لمي بالو زباچن تيفكو يانت ايدلم بمتبالو انجرا كوبي رايت تسال بتلوت اروديت اوديت مالتو ايكر اوناتنا نغات يادري طرال اندمي بالو اوناتاو زاري لاي بكبدن تنكر ياله سرا قال سران يراساچن يمنلاچو كولداتاچن جمرو ياسادغون اند تيف يالو ابطوچ يادر كجاچن ياملطالو ኢፈን ከኢትዮጵያዊነት ነጥሎ ማየት ጭራሽ የማይታሰብ ይመስለን እውነቱ ግን በተወሰኑ የአውሮፓ ሀገራት የጤፍ ምርቶችን ባለቤትነት ልክ እንደ አዲስ የፈጠራ ስራ በማስመሰል የፈጠራ ባለቤትነት መብት ለግለሰቦች ተሰጥቷል። ያገሬ ሰው ለሺ አመታት ሲያርስ ሲያጭድ ሲወቃና ሲጋግር የነበረውን ጤፍ ኢትዮጵያዊ ላልሆኑና ፍጹም የኢትዮጵያን ጥቅም ለማያስጠብቁ ግለሰቦችና ድርጅቶች ተላልፏል። ኢፍ በኢትዮጵያ ምድር ከክርስቶስ ልደት በፊት ከአራት ሺህ ዓመት ጀምሮ ጥቅም ላይ ይውል እንደነበር ጥናቶች ያሳያሉ። እኛ ኢፍ ብንለው በሳይንሳዊ ስሙ ኤራግሮስቲክ የሚባል ሲሆን አንዳንዴም የፍቅር ሳር ይሉታል። እኚህ ጥቃቅን የሳር ፍሬዎች በውስጣቸው የፕሮቲን፣ የአይረን፣ ካልሲየም፣ ማግኔዚየም፣ ፖታሲየም እና የመሳሰሉ ለጤና ወሳኝ የሚባሉ ማዕድናትን በውስጣቸው አጭቀው ያዙ ናቸው። ኢፍን ለመጀመሪያ ጊዜ ዘርቶ ያላመደው ህዝባችንም ለዘመናት በብቸኝነትና በዋናነት እንጀራን ሲመገብ ኖሯል። ጤፍን ወደ እንጀራ የመቀየሩ መንገድ ደግሞ ጠለቅ ብሎ ላሰበው የላቀ ጥበብ ውጤት እንደሆነ መረዳት ይችላል። ጤፍ በአለማችን ከሚገኙ አዝርዕተ እህሎች በጣም ትንሹ ሲሆን ከስንዴና ገብስ ጋር እንኳን ሲወዳደር ከ10 እስከ 15 ሚሊሜትር ልዩነት አለው። አስባችሁታል? ጥቃቅን የጤፍ ዘሮችን ለመጀመሪያ ጊዜ ለምግብነት በበቂ ሁኔታ ሊውል ይችላል ብሎ አስቦ መዝራትን ከተዘራ በኋላ ደግሞ ፈጭቶ ሊጡን ለቀናት በማቆየትና በመጋገር እንጀራን መስራት በትኩሱ የሚበላ ዳርቆ ለረጅም ጊዜ ማቆየት የሚችል ከማንኛውም ወጥና ማባያ ጋር ሊበላ የሚችል ጣዕም ያለው እንጀራችን። ይህ ህዝባችንን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ አንድ ላይ ያስተሳሰረ የትውልድ ገመድ ከኢትዮጵያዊነት የማንለየው ጤፍ ከቅርብ ጊዜ ወዲህ ከሀገራችን አልፎ በተለያዩ ያደጉ ሀገራት ጭምር ፍላጎቱ እያደገ መጥቷል። በኢትዮጵያውያንና ኤርትራውያን ዲያስፖራዎች ብቻ ተወስኖ የነበረው የጤፍ ተጠቃሚነት ዛሬ ላይ በተላልቅ ሚዲያዎችም ጭምር ስለ ጣዕሙና የጤና ጥቅሞቹ መስማት የተለመደ ሆኗል። እኛና ቢጤዎቻችን ጤፍን በዋናነት በእንጀራ መልክ ብንጠቀምበትም ነጮቹ በጤፍ ዱቄት የተለያዩ ለጤና ተስማሚ የሆኑ ብስኩቶችን፣ ኬኮችን፣ ፓስታና ማካሮኒ ይሰሩበታል። በተለይ በምዕራብ ዓለም ከተስፋፋው ከመጠን በላይ መወፈርና ከግሉተን አለርጂ ጤፋችን የጸዳ ስለሆነ በጤናማ ኑሮና መጋገብ አቀንቃኞች ዘንድ የጤፍ ምርቶች በከፍተኛ ሁኔታ ተፈላጊ የሆኑ መጥቷል። የነንም አጋጣሚ እንደ ድል ተጠቅሞ ጤፍን በገፍ ያመረቱና ያስተዋወቁት ያሉት ደግሞ የምዕራባውያን ድርጅቶች ናቸው። ጤፍ ከኢትዮጵያ ቢገኝም በአሁኑ ሰዓት በኔዘርላንድ፣ በጀርመን፣ በስፔን፣ በአሜሪካ፣ በህንድ፣ በአውስትራሊያ፣ በደቡብ አፍሪካና ቻይና በሰፋፊ መካናይዝድ ድርሻዎች ላይ ይታረሳል። ይህም ምርት በፋብሪካዎች ተቀነባብሮ በተለያዩ ስሞች በየሱፐርማርኬቶች ይሸጣል። ሀገራችን ከጉያዋ ያበረከተችውን ጤፍ ራሱ አቀናብራ ለዓለም ገበያ ማቅረብ ሲገባት ሌላው ቀርቶ የፓተንት ሮያሊቲ እንኳን ማግኘት አልቻለችም። ይህ ደግሞ የሆነው በእኛው የሀገሬ ሰው ገራገርነትና በተወሰኑ ግለሰቦች አሻጥር ነው። እንደ ቡናችን በጤፍ ምርትም ስማችንን በበጎ ማስጠራትና ትልቅ ትርፍ ማግኘት ሲኖርብን ይባስ ብሎ የጤፍ ምርትን እንደልባችን ወደፈለግነው የዓለም ክፍል ከመነገድ እንዳንችል የአውሮፓ ህብረት የአይምሮ ጥበቃ ቢሮ የጤፍ ማቀናበር መብትን ያለ አግባብ ኔዘርላንድ ለሚገኝ አንድ የግል ድርጅት በ2003 ሰጥቷል። ነገሩ እንዲህ ነው። እንደ ፈረንጆቹ አቆጣጠር በ2000ዎቹ መጀመሪያ አካባቢ Soil and Crop Improvements ወይም S&CI የተባለ በኔዘርላንድ የሚገኝ የግል ተቋም ወደ ኢትዮጵያ በመምጣት ስለ ጤፍ የጤና ጥቅሞችና የገበያ አዋጭነት ጥናት ማድረግ ይጀምራል። ጤፋችን ላይ ከ1960ዎቹ ጀምሮ ብዙ ጥናቶች የተደረጉ ቢኖሩም ጥናቶቹ በዋናነት የሚያተኩሩት ምርታማነትን በማሻሻል ሀገራችን ከራብ የምትላቀቅበት መንገድ ላይ ነው እንጂ እንዴት ጤፍን አሻሽሎና እሴት ጨምሮ ለዓለም ገበያ ማቅረብ እንደሚቻል አልነበረም። ይህንንም አጋጣሚ በአግሮኖሚስቱ ጃንስ ሮንሰን የሚመራው የያኒው Soil and Crop Improvements ተመልክቶ እንደ አውሮፓውያን አቆጣጠር በሚያዝያ 12 2003 ዓመተ ምህረት ከኢትዮጵያ መንግስት ጋር የጤፍ ምርትን ለማሻሻል ጤፍ ላይ ዓለም አቀፍ ጥናቶች በኔዘርላንድ በሚገኙ ዩኒቨርሲቲዎች ምርምር ለማካሄድና ጤፍን አቀነባብሮ ለዓለም ገበያ የሚቀርብበትን መንገድ ለማፈላለግ ስምምነት ላይ ተደረሰ። በስምምነቱ መሰረትም የጥናቶቹን ዝርዝር ውጤት ከኢትዮጵያ መንግስት ጋር እንደሚያጋራ እንዲሁም ጤፍን አቀነባብሮ በዘመናዊ መልክ ለዓለም ገበያ የሚያቀርብ ከሆነ ደግሞ የሀገራችን ገበሬዎች ከትርፉ ተካፋይ እንደሚሆኑ ቃል ተገብቶ ነበር። በያኔው የኢትዮጵያ ግብርና ምርምር ተቋም መሪዎች የተፈረመው ይህ አወዛጋቢ ሰነድ እንደሚያሳየው
Soil and Crop Improvements ለጥናትና ምርምር ብሎ የ12 አይነት የጤፍ ዝርያዎችን 1400 ኪሎ ግራም የጤፍ ዘር ወደ ኒዘርላንድ እንዲወስድ ተፈቅዶለታል። የመግባቢያ ሰነዱ ላይ በያዋህነትም ይሁን ባለማወቅ ከ10 ኩንታል በላይ በኢትዮጵያ ብቻ የሚገኙ የጤፍ ዘረመሎች ከሀገር እንዲወጡ ተደርጓል። ስምምነቱ ውስጥ Soil and Crop Improvements የጤፍን ዘረመል ለሶስተኛ ወገን ማስተላለፍ እንደማይችል በግልጽ የደነገገ ቢሆንም ስለ ንግድና ሴት መጨመር ግን በግልጽ የተቀመጠ አንቀጽ አልነበረም። በተጨማሪም ስምምነቱ Soil and Crop Improvements ድርጅት ጤፍን የማባዛት መብቱ እስከተጠበቀ ድረስ ማለትም የስምምነት ጸንቶ በሚቆይበት ጊዜ በመላው ዓለም የጤፍ ምርቶችን የመሸጥና የማከፋፈል መብትን ሰጥቶታል። ይህ መብቱም የኢትዮጵያ ግብርና ምርምርን የትርፍ ተካፋይ እንደሚያደርገውና የሮያሊቲ ዳጉንም እንደሚወስን ይደነግጋል። ነገር ግን የቃላቶች ፍቺና የዓለም አቀፍ የአይምሮ መብት ሕግ ትርጓሜዎች ድሮም በቀንነት ላልመጣው ጃንስሮንሰን መልካም እድል ነበር። Soil and Crop Improvements ወክሎ በሚያዝያ 12 ከኢትዮጵያ መንግስት ጋር የተፈራረመው ጃንስ ከጥቂት ወራት በኋላ ድንገት በነሐሴ 22 አይኑን በጨዋጥቦ ለኢትዮጵያ ባልደረቦቹም ሳይሳውቅ ጤፍን በተለያየ መንገድ በማከማቸትና በመፍጨት የተለያየ አይነት ምግቦችን ማዘጋጀት ይያሉ። ለዚህም የፈጠራ መብት የተጠበቀልኝ በማለት በመጀመሪያ በኒዘርላንድ ቀጥሎም ለአውሮፓ የአይምሮ ጥበቃ ቢሮ ማመልከቻውን አስገባ። በመቀጠልም በመላው ዓለም የፈጠራ ባለቤትነቱን ለማረጋገጥ ትልቅ ገበያ ያላቸው አሜሪካና ጃፓንን ማመልክቶ ነበር። አሜሪካና ጃፓን ያመለከቱት የፈጠራ ሥራ ውሃም ያነሳ አይደለም ብለው ወዲያው ውድቅ ቢያደርጉበትም የኒዘርላንድና የአውሮፓ ህብረት አይምሮ የጥበቃ ተቋም ግን ስላቅ በሚመስል ሁኔታ ኢትዮጵያውያን ለሺ ዓመታት ጤፍን ፈጭተውና ጋግረው እንዳልበሉ ላቶ ጃንስሮንሰን የጤፍ ማቀነባበር የፈጠራ ባለቤትነት ማረጋገጫ ሰጥተውታል። ይህ ክስተት የጃንስንና የባልደረቦቹን ፈጣጣነት ከማሳየቱም በላይ የሀገራችን የህግ ጠበቆች እንዲሁም ዲፕሎማሲና ዓለም አቀፍ ግንኙነትን የሚመሩትን ባለሙያዎችና ባለስልጣናት ጥያቄ ውስጥ የሚያስገባ ነው። የሀገራችንን ጥቅም የሚያስከብሩ ድሎችን እግር በእግር እየተከታተሉ ማስጠበቅ የኛ ስራ ነበር መሆን የነበረበት። እኛ ስራችንን በአግባቡ መስራት ሲሳነን ከሞኛ ጠርሞ ፈር ይዘረፋል እንዲሉ ሌሎች እየመጡ የሀገሪውን ሀብት በጠራራ ፀሐይ ይዘርፉታል። ከአንድም ሁለት ጤፍን የተመለከተ የአይምሮ ጥበቃ መዝገባ ይህ ድርጅት ሲያካሂድ የት ነበር? ውሎ አድሮም ቢሆን የኢትዮጵያ መንግስት ጉዳዩ ከተሰማበት ጊዜ ጀምሮ በኒዘርላንድና በአውሮፓ ሀገራት ባሉ ኤምባሲዎቹ በኩል ልዩ ትኩረት በመስጠት ያላግባብ የተሰጠው ቅና እንዲነሳ በተለያዩ መንገዶች ጫና ሲያሳድር ቆይቷል። ሲጀመር የብዛ ህይወት ሀብትን እንደ ፈጠራ ስራ የአይምሮ ንብረት አድርጎ መመዝገብ በራሱ ብዙ ጥያቄዎችን የሚያስነሳ ነው። ሲቀጥል ለሺ ዘመናት ኢትዮጵያውያን ሲጠቀሙበት የነበረን ሀገር በቀል እውቀት እንደ ራስ ፈጠራ ሲቀርብ ያለበቂ ማስረጃ የምስክር ወረቀት መስጠት የሰጪውን አካል ታማኝነት ጥያቄ ውስጥ የሚያስገባ ነው። በጊዜው የጤፍ ጉዳይ የብዛ ህይወት ከለላ ቀንቃኞችና የአውሮፓ ሚዲያዎችን ሽፋን ቢያገኝም መንግስታችን በ97ቱ ምርጫ ተወጥሮ ስለነበር በጉዳዩ ብዙም አልገፋበትም ነበር። መንግስት ትኩረት ባይሰጠውም አንዳንድ የማህበራዊ አንቂ ግለሰቦችና የብዛ ህይወት ተቆርቋሪዎች ጉዳዩን በግላቸው የማገቱት ነበር። በተለይም በካናዳ የሚገኘው The Coalition Against Biopiracy በሚያዘጋጀው አመታዊ የብዛ ህይወት ስርቆት ሽልማት Soil and Crop Improvements-ን የ2004 የአመቱ አስደንጋጭ የብዛ ህይወት ሌባ ብሎ ሸልሞታል። ይህ ሽልማትም በወቅቱ በምዕራባውያን ሚዲያዎች መነጋገሪያና መሳለቂያ ሆኖ ነበር። The Coalition Against Biopiracy ለብዛ ህይወት ጥበቃና ከለላ የሚያደርግ የተፈጥሮ ተቆርቋሪ ድርጅት ሲሆን በየአመቱም ብዛ ህይወት መብቶች ላይ ብልግና ለሚሰሩ ግለሰቦችና ተቋማት ካፕቴኑ ካዋርድስ የተባለ የቅሌት ሽልማት ያበረክታል። ይህ የአፍረት ሽልማት የጃንስንና የባልደረቦቹን ስም ክፉኛ የሚያጠለሽ ነበር። የተበላሸውን ስማቸውን ለማደስ ደፋ ቀና ቢሉም እውነት ትቀጥናለች እንጂ አትበጠስምና ጥረታቸው አልተሳካላቸውም። ብዙም ሳይቆይ ጃንስ Soil and Crop Improvements ድርጅትን አፍርሶ ስሙን ለመቀየር ተገደደ። በዛው አመትም ድርጅቱን እንደ አዲስ በማቋቋም Health and Performance Food International ወይም HPFI በማለት የአይምሮ የመብቱን እንደ አዲስ ወደ ተቋቋመው ድርጅት አስተላለፈ። Health and Performance Food International ከብዙ ዓለም አቀፍ ድርጅቶችና የዜና አውታሮች ግፊት ሲበዛበት ከኢትዮጵያ መንግስት ጋር እንደገና ለመደራደርና ከደሙ ነፃ ነኝ ለማለት ተከታታይ ሙከራዎችን አድርጎ ነበር። ስሙንም ለማደስ የተለያዩ ታዋቂ ሰዎችን በመክፈልም ጭምር የጤፍ አይምሮ የንብረት ጉዳይ ለኢትዮጵያ ገበሬዎች ሲባል እንደሆነ በማስመሰል ዓለም አቀፍ ዘመቻ ሲያደርግ ነበር። የሊባይነ ደረቅ እንዲሉ ለሀገሬው ሰውና ዲያስፖራው ወጉ እንዳይቀርብን በትግራይ ኦንላይን የበይነ መረብ ጦማር ላይ አተታውን አሳትሞም ነበር። HPFI በማናለብኝነት ጤፍን በተለያዩ የአውሮፓ ሀገራት እያረሰ 1 ኪሎ ጤፍን እስከ 100 ዩሮ በብቸኝነት ሲቸበችብ ከርሟል። ይባስ ብሎ በ2007 ጃንስና ባልደረባው ተርክንስተን
ፕሮግሬን ኢንተርናሽናል ወይም ኢኮሴም የተባለ አዲስ ድርጅት እንደገና በማቋቋም የጤፍ አይምሮ የንብረትንና ሀብትን አዲሱ ድርጅታቸውም እንዲጠቀምበት ፈቅዷል። ይህ ሁሉ ሲሆን ለኢትዮጵያ ገበሬም ሆነ መንግስት ጠብ ያለ ዩሮ የለም። በ2010ዎቹ መጨረሻዎችም ጃንስና ባልደረቦቹ HPFI ካስሯል በማለት ድርጅቱን አክስመው እንደገና በሌላ ስም ኤንሸንት ግሬን ቢቪ የሚባል ድርጅት በተመሳሳይ መንገድ ከፈቱ። ኤንሸንት ግሬን ቢቪ ከኔዘርላንድ በተጨማሪ የተለያዩ አውሮፓ ሀገራትና አሜሪካ እህት ኩባንያዎችን በማቋቋምና የንግድ ሽርክናዎችን በመመስረት ጤፍንና የጤፍ ውጤቶችን አሽጎ ለዓለም ገበያ ያቀርባል። ይህ በእንዲህ እንዳለ በ2019 ቤከልስ የተባለ ሌላ የኔዘርላንድ ድርጅት ጤፍን አቀነባብሮ መሸጥ ይጀምራል። ይህንንም የደረሱበት እነ ጃንሰን ጤፍን የመፍጨት ጥበብን እኛ ነን የፈጠርነው፣ ቤከልስ ይህን የህግ ከለላ ያለውን የፈጠራ መብታችንን ጥሷል ብሎ ፍርድ ቤት አቆሙ። ከ2014 እስከ 2018 በቆየው የፍርድ ቤት ክርክር ብዙ የሚያስተዛዝቡ ነገሮችን ፍርድ ቤቱ ቢመለከትም በመጨረሻ ዳኞቹ ምንም አይነት ፈጠራም ሆነ አዲስ አሰራር አላየንም በማለት ሁለቱንም የአይምሮ ጥበቃ መዝገቦች በጥቅምት 2018 ሻሯቸው። ይህ ታሪካዊ ውሳኔ በኔዘርላንድ ጤፍን ነጻ አውጥቷል። ማንኛውም ግለሰብም ሆነ ተቋም ጤፍን በፈለገው መንገድ አቀናብሮ ለገበያ ማቅረብ እንዲችል በር ከፍቷል። ይሄ ማለት ግን ይህ ውሳኔ የትክክለኛ መንገድ መጀመሪያ እንጂ የጤፍ ባለቤትነቱ የኢትዮጵያ ሆኗል ማለት አይደለም። በተያያዘ መልኩ በ2019 ደግሞ በግል ተነሳሽነት በሀገረ ጀርመን በተደረገ የፍርድ ቤት ክስ ኤንሸንት ግሬን ቢቪ ያላግባብ የተሰጠውን የውሸት ፈጠራ ውቅናን ተነፍጓል። ጃንሰንና ኤንሸንት ግሬን ቢቪ አሁንም ድረስ በአውሮፓ ህብረት የአይምሮ ጥበቃ አሰራር አማካኝነት በእንግሊዝ፣ ጣሊያን፣ ቤልጂየም፣ ኦስትሪያና ቱርክ የሀገራቸው የአይምሮ ጥበቃ ባለስልጣናት በቀጥታ የአውሮፓ ህብረት የአይምሮ ጥበቃ እውቅና እንዳለ ስለሚቀበሉ ከለላው እስካሁን ጸንቶ ይገኛል። ከ2018 ጀምሮ በቂ ነው ባይባልም የኢትዮጵያ መንግስት በሀገሪቱ የፍትህ አካል እየተመራ ብዙ ህጋዊና ያላሰለሰ ዲፕሎማሲያዊ ጫና እያደረገ ይገኛል። ይህ ማለት ግን በጤፍ የአይምሮ ንብረት ጉዳይ ኢትዮጵያ ዋስትና አላት ማለት አይደለም። አሁንም ቢሆን ሀገራችን ህጋዊ እርምጃዎችን አጠናክራ መቀጠልና የማያዳግም ስራ መስራት አለባት። በዲፕሎማሲው እንዲሁም ንግድና ማህበረሰብን በማንቃት ደግሞ ሁላችንም ኢትዮጵያውያንና የኢትዮጵያ ወዳጆች ግዴታችንን መወጣት ይኖርብናል። የነገ ሰው ይበለን።